ልባዊ አልባዊ አብ በተለየ አካሉ ፈናዊ በግብሩ ወላዲ ስሙ አብ እንደሆነ እናምናለን። ወናምን ወልደ ተፈናዊ ከመ ወልድ ውእቱ በላዊሁ ነባቢ ወአንባቢ ወልድም በተለየ አካሉ ተፈናዊ በግብሩ ተወላዲ ስሙ ወልድ እንደሆነ እናምናለን። ወናምን መንፈስ ቅዱስ ሰማያዊ ከመ መንፈስ ቅዱስ ውእቱ በላዊሁ ሕያው ወማሕያዊ መንፈስ ቅዱስም በተለየ አካሉ ተፈናዊ በግብሩ ሰራጺ ስሙ መንፈስ ቅዱስ እንደሆነ እናምናለን። ሰለስቱ ስም አሐዱ እግዚአብሔር፣ ሶስት ስም አንድ እግዚአብሔር። እግዚአብሔር የሶስቱ ስም ነው። አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ እንዲል። አኮ ከመ አብርሃም ዘይልቅ እምይስሐቅ፣ አብርሃም ከይስሐቅ እንዲበልጥ እንዲቀድም። ወይስሐቅ ዘይልቅ እምያዕቆብ፣ ይስሐቅ ከያዕቆብ እንዲበልጥ እንዲቀድም። አኮ ከማሁ ለመለኮት፣ ለመለኮት ግን እንዲህ አይደለም። እየልህቅ አብም ወልዱ፣ አብ ከወልድ አይበልጥም። ወወልድ እየልህቅ መንፈስ ቅዱስ፣ ወልድም ከመንፈስ ቅዱስ አይበልጥም። ወመንፈስ ቅዱስ እየንእስም ወልድ፣ መንፈስ ቅዱስም ከወልድ ያንስም። ወልድን እየንእስም አቡሆ፣ ወልድም ከአብ ያንስም። አኮ ከመ አብርሃም ዘየዝዞ ለይስሐቅ በሕገ ፍጥረት፣ በልማደ ፍጥረት ሲል ነው አብርሃም ይስሐቅን እንዲያዝዘው። ወይስሐቅ ዘየዝዞ ለያዕቆብ፣ ይስሐቅም ያዕቆብን እንዲያዝዘው። አኮ ከማሁ ለመለኮት እየዝዞ አብ ለወልዱ በከዊነ አብ፣ ለመለኮት ግን እንዲህ አይደለም። አብ አባት ነኝና ብሎ ወልድን አያዘው። ወየ አቢ ወልድ በካዊነ ወልድ፣ ወልድም ልጅ ነኝና ብሎ ከአባቱ አይበልጥም። ከፍጡራን ሲለየው ነው። ከአባቱ የሚበልጥ ልጅ አለና አንድም እቢ ይላል እምቢ አይልም። ከፍጡራን ሲለየው ነው። የአባቱን ፈቃድ የማይፈጽም ልጅ አለና። ወመንፈስ ቅዱስ እሮይ ውእቶ፣ መንፈስ ቅዱስም በባህሪ በህልውና ከአብ ከወልድ ጋር አንድ ነው። ወመለኮተሰ
سافراش ايدلم واويه نو ملكوت مالت ملو سفو رقيق مالت نو آب ووالد ومنفس قدوس ملكوت يالون آب ووالد ومنفس قدوس بلو جگمو آدو أملاك عندم ملوان سفان يميونو آب ووالد ومنفس قدوس آدو أملاك عند أملاك ناشو آتي منجس بمنجس وآتي سلطان بسلطان وآتي مكنان باقزاز عندم باقزاز عند يميونو آب ووالد منفس قدوس ملوان سفان رايكيك عناشو آب ووالد ومنفس قدوس يهليو هليو سينو ينال من نفتر بلو عسو آب ووالد ومنفس قدوس يتناقرو تناقرو سينو ليكم بلو تناقرو آب ووالد ومنفس قدوس يسمرو سمرو سينو ينال من هذا هذا وامت توفترو عندم آب ووالد ومنفس قدوس يهليو هليو سينو عدام من نفتر بلو عسو آب ووالد ومنفس قدوس يتناقرو تناقرو سينو نقبر سبع برايان وبامسالين بلو تناقرو آب ووالد ومنفس قدوس يسمرو سمرو سينو عدامن كاراتو باهريات سقا كامستنيا باهري نفس فترو عندم آب ووالد ومنفس قدوس يدليو والدن سقا نالبس بلو عسو آب ووالد ومنفس قدوس يتناقرو لنبيات عدرو يوردال يولدال بلو تنبيت تناقرو آب ووالد ومنفس قدوس يسمرو سمرو سينو والدن سقا لبسو آب ووالد ومنفس قدوس يمكرو يهلو علون يمكرو آب ووالد ومنفس قدوس ينبوو يتناقرو علون ينبوو آب ووالد ومنفس قدوس يفيصمو يسمرو يعلون يفيصمو آب ووالد ومنفس قدوس يمكرو يفيصمو يعلون يمكرو بالوجه قمو آب ووالد ومنفس قدوس يستو عددو رتوون كايووس يوسون كارتو ياسما مالو عندم سباتو مستصاران ياسما مالو سونا زيابيرن سونا ملايكتن هزبنا عزابن نفسنا سقان آب ووالد ومنفس قدوس يعطاتو عدامن اكناونو فترو يك هزيك الرهي ما يبال يسلا سامت والماسا عدرقو عندم هلون اكناونو فترو آب ووالد ومنفس قدوس يفينو يشو مالو آب يفينو نبياته والد يفينو هارياته اندي عندم هلتو لتا عدرقو يلكالو وفنو ومو ببكر يتو اندي آب ووالد ومنفس قدوس ياسلطنو عدامن بيهولتو سنفطرت ياسلطنالو عندم مواريعتن ديانة فوسو متان عنصو للمز عنصو بلو ياسلطنالو آب ووالد ومنفس قدوس سماي كاقونو بسماي تاتا دلو يمسكرالو وانقر سماك بكر منقست وإيتافرن ديلاندم لساركاني مسكرال ويصدق نقرهم بتأمر وبمنكر انديل عندهم لراساتشو يمسكرالو آب بجمنا ونوزنتو ووتو والدية مالتو لراسو ممسكرونونا والدن بكفف تسفيت متمقو لراسو ممسكرونونا منفس قدوسن بامسال رق موردو لراسو ممسكرونونا عندهم عندو لاندو يمسكرالو آب سما والد ومنفس قدوس والد سما آب ومنفس قدوس ومنفس قدوسني سما آب وولد اندي آب وولد ومنفس قدوس يسهبو بفكر ودن رسو يسبالو انك متل عالكم مرسو كلها بي اندي آب ووالد ومنفس قدوس يعلمدو ياستمرالو ولادي تكزيابير قال قونت لماده ننسين لمر كمزين دين آب ووالد ومنفس قدوس يمأدو بممرا بهاريات عدرو يستمرالو بمسايفتي مكرالو آب ووالد ومنفس قدوس يانسوا بنسخات باي فترالو آب ووالد ومنفس قدوس ياسرريو لشنتني ستالو
አብ ወወልድ ወመንፈስ ቅዱስ ይቀድሱ በስጋው በደሙ ያከብራሉ። አብ ወወልድ ወመንፈስ ቅዱስ ያጸንኦ በምግባር በሃይማኖት ያጸናሉ። አብ ወወልድ ወመንፈስ ቅዱስ ያጠብኦ ያጨክናሉ። ሰማይታትን ወደ ደም ጻድቃንን ወደ ገዳም ይሰዳሉ ያጠብቡም ይላል። አብ ወወልድ ወመንፈስ ቅዱስ ይሄድፎ ያስተምራሉ። ዘሳጥረ አዳፈ ያምር ምሳሌ ወለለሳል ወሟዳፍ ይወድቁ ከመቆጽ ልንዲ። አብ ወወልድ ወመንፈስ ቅዱስ ይቸልሎ ይጋርዳሉ። አብ ወወልድ ወመንፈስ ቅዱስ ያለብሶ ያለብሳሉ። አብ ወወልድ ወመንፈስ ቅዱስ ያሞግሶ ዘውድ ይጭናሉ። እገሌ እንጂ ከበረ ዘውድ ቢጭን ነው እንዲሉ አንድም። አብ ወወልድ ወመንፈስ ቅዱስ ይቸልሎ ክብር ይሰጣሉ። አብ ወወልድ ወመንፈስ ቅዱስ ያለብሶ ልጅነት ይሰጣሉ። አልበስከኒ ልብሰ ሕይወት ወልብሰ መድኃኒት እንዲ። አብ ወወልድ ወመንፈስ ቅዱስ ያሞግሶ ዘውድ ይጭናሉ። አብ ወወልድ ወመንፈስ ቅዱስ ይነብሩ በነገስታት በመኳንንት አድረው በአውደ ፍት ይቀመጣሉ። አብ ወወልድ ወመንፈስ ቅዱስ ይኩየንኑ ይፈርዳሉ። አብ ወወልድ ወመንፈስ ቅዱስ ያተቶ መርምረው ይፈርዳሉ። ይህ ይቀድማል። መርምረው ይፈርዳሉ አንድም። አብ ወወልድ ወመንፈስ ቅዱስ ይነብሩ በጳጳሳት በቀሳውስት አድረው በአውደ ፍት ይቀመጣሉ። አብ ወወልድ ወመንፈስ ቅዱስ ይኩየንኑ ይፈርዳሉ። አብ ወወልድ ወመንፈስ ቅዱስ ያተቶ ይህ ይቀድማል። መርምረው መንፈሳዊ ፍርድ ይፈርዳሉ። 27 አንቀጽ ተናገረ። ሶስቱ የነገደ ሴም፣ የነገደ ካም፣ የነገደ ያፌት፣ 24ቱ የ24ቱ ካህናተ ሰማይ ምሳሌ። አብ ይሄሊ ወልድ ይትናገር ወመንፈስ ቅዱስ ይገብ ይሰምር የሚል አብነት ይገኛል። ይህ ቢታጣ ይታጎል ማለት አይደለም። ከመዝን አመን ወከመዝን ተአመን እንዲህ እናምናለን እንዲህ እናሳምናለን። ድማሬ ወሁባሬ እንዘይን ፈልጥ ወይን ሌሊ በአንድነት ሳንለያይ ከመየኮን ብዑደ ንፍልጥ ወን ሌሊ በባይር በህልውና የተለየ እንዳይሆን ከመየኮን ህጉሳ በአካል የተቀላቀለ እንዳይሆን አኮ ዘንብል ሰለስቱ ከመ አብርሃም ይስሐቅ ያዕቆብ እንደ አብርሃም እንደ ይስሐቅ እንደ ያዕቆብ ሶስት የምንል አይደለም። አላ አዱ ውእቱ እንዘ ሰለስቱ ግጻውያ በስም በግር በአካል ሶስት ሲሆኑ በባህሪ በህልውና አንድ ናቸው እንጂ። አኳዘን ብላሃዱ ከማዳም ቀዳሜ ኩሉ ፍጥረት ከፍጥረት ሁሉ አስቀድሞ እንደነበረ እንደ አዳም አንድ የምንል አይደለም። አላ ሰለስቱ ውእቱ እንዘ አዱ ህላውያ በስም በግር በአካል ሶስት ሲሆኑ በባህሪ በህልውና አንድ ሲሆኑ በስም በግር በአካል ሶስት ናቸው እንጂ አንድ አንልም። ናሆን ሰምዖሙ ለአይሁድ እኩያን በስም በግር በአካል ሶስት በባህሪ በህልውና አንድ ብለው የማያምኑ ምቀኞች አይሁድ የሚሉትን እንሰማቸዋለን። ወለ እስማኤላውያን ጊጉያን እንዘ ይብሉ አሐዱ ገጸ እግዚአብሔር ወአሐዱ አካል አንድ ገጽ ብለው የሚያምኑ እስማኤላውያንም የሚሉትን እንሰማቸዋለን። አሐዱ ገጽ ገጸ እግዚአብሔርም ይላል። በኢለቦቶሙ ባለማወቃቸው እጉራነ ልብም ወንቷ እጉራነ አእምሮ ናቸውና ናሆን ርእዮሙ ለአረሚ መጣውያን ዘብዙ አማልክት ይሆሙ ወብዙ አጋንንት ይሆሙ ብዙ አማልክት ብዙ አጋንንት ያላቸው አይዛብም የሚሉትን እንሰማቸዋለን። ዘብዙ አማልክት ይሆሙ ዘብዙ አጋንንት ይሆሙ አለ። አይዛብ ድንጋዩን አለዝበው እንጨቱን ጠርበው ያመልኩታል። ናሁን ሰምዖሙ ለአይሁድ እኩያን
በስም በግብ በአካል ሶስት በባህር በህልውና አንድ ብለው የማያምኑ ምቀኞች አይሁድ የሚሉትን እንሰማቸዋለን። ናሆን ሰምሆሞ ለአይሁድ እኩያን በስም በግብ በአካል ሶስት በባህር በህልውና አንድ ብለው የማያምኑ ምቀኞች አይሁድ የሚሉትን እንሰማቸዋለን። ولا اسماعيلاويان جيغوان ان زيمنو عادو غتص اغزيابير وادو اكال سوتان اسماعيلاويان اغزيابير عند غتص عند اكال سيلون سماچو عال بايلبوت وامو بالموك عچو اوران لبم وانتو اوران ايمرون عچونا ናሆን ርእዮሙ ለአረሚ መጣውያን ዘብዙ አማልክት ሆሙ ወብዙ አጋንንት ሆሙ ብዙ አማልክት ብዙ አጋንንት ያሏቸው መምለከያነ ጣዖት አረሚ የሚሉትን እንሰማቸዋለን። ርእይን ሰሚ ሲል ነው። አጽንን ወልድየ ለርእየ ልማቡከ ወርእዮ ልማቡከ ገባ ሕፃን እንዲል ዘብዙ አማልክት ሆሙ ወብዙ አጋንንት ሆሙ አለ። አይዛብ ድንጋዩን አለዝበው እንጨቱን ጠርበው ያመልኩታል። በዚያ ሁሉ አጋንንት ያድሩበታልና የወዳ በውልቋይ ጉሪ ከብዙ አማልክት ወከማውም አጋንንት ከእንዲ ነነሰን ታሉ አመርተ ሰናይ ለፍንወት በከመማሩን ሐዋርያት እኛ ግን በጎ ሕግ ወንጌልን የሚያስተምሩ ሐዋርያትን በእግር እንከተላለን በግብር እንመስላለን። እንዘ የብሎ እንዲህ ብለው አብ ፀሐይ አብ ፀሐይ ነው ወልድ ፀሐይ ወልድ ፀሐይ ነው መንፈስ ቅዱስ ፀሐይ መንፈስ ቅዱስም ፀሐይ ነው። አዶ ወቶ ፀሐየ ጽድቅ ዘላይለ ኩሉ ከሁሉ በላይ ያለ አንድ ፀሐይ ነው ብለው እንዳስተማሩን እንማራለን እናስተምራለን። ለፀሐይ ሶስት ነገር አለው። ፀሐይ ወጣ ባሉ ጊዜ አካሉን፣ እንይ ባሉ ጊዜ ብርሃኑን፣ እንሞቅ ባሉ ጊዜ ሙቀቱን መናገር ነው። ይህም አንድ ፀሐይ ቢባል እንጂ ሶስት እንዳይባል ስላሴም በስም በግብር በአካል ሶስት ሲሆኑ በባህሪ በህልውና አንድ ናቸው እንጂ ሶስት አይባሉም። አብ እሳት ነው። ወልድ እሳት ነው። ወመንፈስ ቅዱስ እሳት መንፈስ ቅዱስም እሳት ነው። አዶ ወቶ እሳተ ህይወት ዘማርያም ባርያም ያለ አንድ እሳት ነው ብለው እንዳስተማሩን እንማራለን እናስተምራለን። ለእሳት ሶስት ነገር አለው። እሳት እንጫር ባሉ ጊዜ አካሉን፣ እንይ ባሉ ጊዜ ብርሃኑን፣ እንሞቅ ባሉ ጊዜ ሙቀቱን መናገር ነው። ይህም አንድ እሳት ይባላል እንጂ ሶስት እሳት እንዳይባል ስላሴም በስም በግብር በአካል ሶስት ሲሆኑ በባህሪ በህልውና አንድ ናቸው እንጂ ሶስት አይባሉም። አብ ጎህ ነው። ወልድ ጎህ ነው። ወመንፈስ ቅዱስ ጎህ መንፈስ ቅዱስም ጎህ ነው። አዶ ወእቶ ጎሃ ጽባህ ዘበጸዳለ ብርሃኑ ሰሰለ ጽልመ በፍጹም ብርሃኑ ዲያብሎስ የራቀበት አንድ ጎህ ነው ብለው እንዳስተማሩን እንማራለን እናስተምራለን። ለጎህ ሶስት ነገር አለው። ጎህ ቀደደ ባሉ ጊዜ አካሉን፣ እንይ ባሉ ጊዜ ብርሃኑን፣ እንሙቅ ባሉ ጊዜ ሙቀቱን መናገር ነው። ይህም አንድ ጎህ ቢባል እንጂ ሶስት ጎህ እንዳይባል ስላሴም በስም በግብር በአካል ሶስት ሲሆኑ በባህሪ በህልውና አንድ ናቸው እንጂ ሶስት አይባሉም። አብ ጉንደወይን ነው። ወልድ ጉንደወይን ነው። ወመንፈስ ቅዱስ ጉንደወይን መንፈስ ቅዱስም ጉንደወይን ነው። አሐዱ ውእቱ ወይነ ሕይወት ዘወቱ ጥዕመ ኩሉ ዓለም ሰው ሁሉ ጣዕመ ጸጋን ያገኘበት አንድ ጉንደወይን ነው ብለው እንዳስተማሩን እንማራለን እናስተምራለን። ለወይን ሶስት ነገር አለው። ወይነ ብራስዲ ወይነ ጋዲ ወይነ ሴሬቅ አንድም ለወይኑ ብቻ ሶስት ነገር አለው። ጉንዶ ሐረጉ ዘለላው ይህም አንድ ወይን ቢባል እንጂ ሶስት ወይን እንዳይባል ስላሴም በስም በግብር በአካል ሶስት ሲሆኑ
በባህርይ በህልውና አንድ ናቸው እንጂ ሶስት አይባሉም። አብ ሐሊብ አብ ሐሊብ ነው። ወልድ ሐሊብ ወልድ ሐሊብ ነው። ወመንፈስ ቅዱስ ሐሊብ መንፈስ ቅዱስም ሐሊብ ነው። አዶ ወቶ ሐሊብ ዛልቦቱ ሶሰት ውሃ ያልተቀላቀለበት አንድ ሐሊብ ነው ብለው እንዳስተማሩን እንማራለን እናስተምራለን። ለሐሊብ ሶስት ነገር አለው። አጓቱ ቅቤው አይቡ አንድም ለቅቤው ብቻ ሶስት ነገር አለው። አካሉ ርቀቱ ግዘፉ ግዘፉ በእጅ ይጨበጣል በዋንጫ ይያዛል። ርቀቱ በላይ ተቀብተውት በታች ሰርጾ ይገባል። አካሉ መልካም ሴት ያዘችው እንደሆነ ዝናብ ሲያረፈርፍበት ያደረ መልካም አደይ ይመስላል። ይህም አንድ ሐሊብ ቢባል እንጂ ሶስት ሐሊብ እንዳይባል ስላሴም በስም በግብር በአካል ሶስት ሲሆኑ በባህርይ በህልውና አንድ ናቸው እንጂ ሶስት አይባሉም። ከመዝን አመን ወከመዝን ተአመን እንዲህ እናምናለን እንዲህ እናሳምናለን። እግባይኪ ሀበጥን ተነገር ነገር ከነገር ፍለጋ ከመንደር እንዲሉ የምስጢረ ስላሴን ነገር ሲናገር መጥቶ ያ ቢገታበት ወደ ምስጢረ ስጋው የተመለሰ አንድም መጽሐፌኪ ቃልን ዘይትፈለጥ ምጽናቡ እያለ የምስጢረ ስጋዌን ነገር ሲናገር መጥቶ መጽሐፌኪ ቃልን ዘይትፈለጥ ምጽናቡ እያለ ሲናገር መጥቶ በመካከሉ ምስጢረ ስላሴን አግብቶበት ነበርና ያ ቢገታበት ወደ ምስጢረ ስጋው የተመለሰ አንድም አባቶቻችን ጥንት ወዳደረጉት እኔም ጥንት ወዳደረግኩት ወደ ምስጢረ ስጋዌ እንመለስ። አሁን ምስጢረ ስጋዌ ለምስጢረ ስላሴ ጥንት ሆኖ አይደለም መገለጫውን ሲሻ ነው እንጂ። ጌታ ከመቤታችን ሰው ሳይሆን የስላሴ አንድነታቸው ሶስትነታቸው ተለይቶ አልታወቀም ነበር። መኑይ ሚያይመሮም ለስሉስ ቅዱስ ዘእንበለ ምድረ ተሰገወ ወልድ ወአይድም ቅድስት እሙ እንዲል ወነ ተታለ ቅድስት ድንግል በእንተ ጽንሳ ዘመን ክርለ ኩሎ ለሁሉ ድንቅ የሚሆን የጽንሷን ነገር ንመርምራት። ንግባይክ የላለው አንድም ንትታን መርምራት። እንዘንብ እንዲህ እያል ድንግል ሶባደረ ውስተ ከርስኪ እሳተ መለኮት ገጹ እሳት ልብሱ እሳት ክዳኑ እሳት እፎ እያዋ የኪ ገጹ እሳት አካሉ እሳት ናምን ሰለስተ ገጻተ እንዲል ልብሱ እሳት መጎናጸፊያው እሳት የሚሆን ርሱ በማይጸንሽ በተወሰነ ጊዜ እንደምን አላቃጠለሽም እያል መርምራት ዘንድ እንዲህ እያል መርምራት። ወሰባቱ መንጦላአት ዘለደ እሳት አይቴኑ ተንጦላአ ሰባቱ የእሳት መጋረጃ በወዴት ተዘረጋ በወዴት ተጋረደ። ሰባቱ መንጦላይት ሙሴ በደብረ ሲና ያያቸው ናቸው። አንድም ደባተር ዘነደ እሳት ብሎ የሚያመጣ ነውና አንድም ፍጹም ሲል ነው። እስመ ሁልቅ ሰባቱ ባበ እብራውያን ፍጹም ውእቱ እንዲል ወአይቴኑ ተሳፍካ በውስተ ከርስኪ እምገወኪ በየማንኑ ወእምገወኪ በጸጋምኑ በማይጸንሽ በስተቀኝ በኩል ነው በስተግራ። እንዘንስቴት አባላንቲ አንቺ የአስራ አምስት ዓመት ቆንጆ ስትሆኝ ይህንስ ተናግሮታል ያመጠዋል ብሎ ሶስት ክንድ ከስንዝር ስትሆኝ መንበር ኪሩባዊ ዘያንጸበርቅ ውዝ አጉዶ ነደሳት አይቴኑ ተደሎ ወይቴኑ ተተክለ ነደሳት የሚከበው ላይን የሚበዘብዝ ኪሩቤል የሚሸከሙ ዙፋን በወዴት ተዘረጋ በወዴት ተጋረደ። እምገወኪ በየማንኑ ወእምገወኪ በጸጋምኑ በማይጸንሽ በስተቀኝ በኩል ነው በስተግራ። እንዘንስቴት አበላንቲ አንቺ የአስራ አምስት ዓመት ቆንጆ ስትሆኝ የሰባ የሰማንያ ዓመት ብትሆን ትችለዋለሽ ማለት ነው ቢሉ ለአንክሮ ለተዘክሮ ለተደሞ ነው እንጂ። ካዊነ ዘምስለ ዓመት እናትነት ከድንግልና ጋር አስተባብሮ መያዝ እንደምን ያለ ነው። ጽበተ ከርስ ዘምስለ ርህብ ጽበትን ከርህብ ጋር መያዝ እንደምን ያለ ነው።
ጸንሰን በለሩካቤ ከመ ንብ ዘእምቃለ ንባብ እንደ ንብ አነጋገር አንድም እንደ ንብ አነጋገር ጽንስ ድምፅ ያለ ሩካቤ እንደምን ያለ ነው። ወታነዝር እግዝእትወ ላንብት እንዲል የንብ አውሮ ሲጮ ተጸንሶ ያድራል። የእመቤታችንም ጽንስ መልአኩ ትጸንስ ይትወልድ ይባላ ጊዜ ነውና ሀሌ ምስለ ድንግልና ጽሞር ከድንግልና ጋር ወተት ማስገኘት እንደምን ያለ ነው። ማስባን ከበሉ ከጠጡ ወተት ያስገኛሉ። ደናግል ግን ከባሎቻቸው ጋር ካልተገናኙ ወተት ያስገኙምና እንዲህ አለ። ወይይት ካሎ ለአንስት ያውህዝ አሊበ ዘእንበለ ተራክቦተ እደው እንዲህ ወሷባ ሄሊ ዘንተ ይፈቅድልናየ ይጽብት እመቀ አበርቲሁ ለወልድኬ ይጽብት ካልኩ ብሎ መቅ ብሏል እንጂ ልቡናዬ ባይሬው ሊመረምር ይወዳል። ወያመ አብሎ መዋግደ ምስዋራቲሁ ለፈቁረኬ ያማተዋል ሊያንጓልለዋል ላይመረመረውም። ዋሷባ ያሊ ካይባ ይፈቅድልናያ ዳግመኛ ይህን ባሰብኩ ጊዜ የረግ ላይላ የረግ ካልኩ ብሎ ላይለ ብሏል እንጂ ልቡናዬ ባይሬውን ሊመረምር ይወዳል። ወይፃ በስውር ይፃ ካልኩ ብሎ በስውር ብሏል እንጂ ባይሬውን ሊመረምር ይወዳል። ወይቅላ መንጦላተ ምስዋራቲሁ ለህያው ይቅላ ካልኩ ብሎ ምስዋር ብሏል እንጂ ልቡናዬ ባህሪውን ሊመረምር ይወዳል። ወይፈረም ነደሳት ከነደሳት ባህሪው የተነሳ ይፈራል። ወይበጽ እስከ መጠነ መንፈቀ መንፈቆሙ ለአየራት የመላእክትንስ እንኳ ያህል አይመረመርም። አንድም አለመ መላእክትስ እንኳ አይመረመረውም። ዋሷበ ያሊ ዘንተ ይፈቅድልናየ ይጻን መትከፈ ነፋሳት ይጻን ካልኩ ብሎ መትከፍ ብሏል እንጂ ልቡናዬ ባህሪውን ሊመረምር ሊያውቅ ይወዳል። የስረር ምስራቀ ወምዕራበ ሰሜነ ወደቡበ በውስተ ኩሉ አጽናፍ በአራቱ ማዕዘን ይፋጠናል። ወውስተ ኩሉ አጽናፍ አለ የማዕዘን ማዕዘን አለና የፈጣሪን ባህሪ መመርመር ቢሳነኝ የፍጡራንን ባህሪ አልመረምርም ብሎ የፍጡራንን ባህሪ ሊመረምር ሊያውቅ ይወዳል። ወይ መጥን አመቃቲ ሆሞ ላብር ያብህርት ጥልቀታቸውን ያይመርሏል የሁለ ሰማይ የሰማይ ምጡቅነቱን ወይ አይ አንተ በኩለየ ወበኩሎ በአራቱ ማዕዘን ሊፋጠን ይወዳል። ይስእን ወይ ገብ አበዘተ ካተላው ያሆ መመርመር ተስኖት ወደ አለመመርመር ይመለሳል። ወይ ገብ አበዘ ሙርጥ ናይ እንዲ ወይ ዚያኔ እነሰ ሰባያቲሁ ወይ ንጠናቀቅ ማይ ምቅቲሁ ዛሬም ጌትነቱን ገናነቱን አንመርምር መርምረን ልናውቅ እንወዳለን አንበል። ዘአይክ ለልሳነ ነቢያት ወአዋርያት ለወድስ ወተመጠነበዩ ለተናግሮ መጠነበዩ ሲል ነው። ክብሩን የጌትለቱን ልክ መጠን የነቢያት የአዋርያት አንደበት መመርመር የማይቻለውን እንመረምራለን አንበል። ዮሐንስ በኤፌሶን በዋሻው ነው ቀዳሚው ቃልን ሲጽፍ መልአኩ አስኳሉ በወጣለት እንቁላል ቅርፊት እንደ ጣና ካለ ባህር እየቀዳ ሲያፈሳይቶ ምን ታደርገው ነው አለው። ይህን ቀድቼ ጨርሼ ጠግቼ ዘረዋለሁ አለው። ይህን ሁሉ አለው ይህስ ፍጡር ነው በየጊዜው ይደረጋል። አንተስ እንኳ የስላሴን ባይሪ ጽፌ ፈጽማለሁ ብለህ ጀምረሃል አለው። ለካስ እንዲህ ነው ብሎ ወቦቱ ሁሉ ኮነ ብሏልና እንዲህ አለ። ገሮም ውእቱ ዘይደፈር በወዲያው የሚቀርበው የሌለ ግሩም ነው። ባቤነሰ ትሁት በእኛ ግን ትሁት ነው። ለወል ውእቶ ዘይትረከብ በወዲያው የማይመረመር ረቂቅ ነው። ባቤነሰ ረያ ግን ነሳ በእኛ ግን አየሰ ወረሰ ከብረ ተራ ለነግሰ መባልን ገንዘብ አደረገ። እሳት ውእቶ ዘይት ገሰስ በወዲያው የማይዳስስ እሳተ እሳት ነው። ነነሰ ርእናሁ ወገሰስናሁ
ተላይነ ወሰተይነ ምስሌሁ። እኛ ግን አየነው ዳሰስነው ከርሱ ጋር በላን ጠጣን። ሊቁ ወዴት ነበርና እንዲህ አለ ቢሉ በብሉይ የነቢያትን አይን አይን አድርጎ በአዲስ የሐዋርያትን ማየት የሐዋርያትን መዳሰስ መዳሰስ አድርጎ አብሮ ከኖሩ በምንም በምን ሳይዳሰስ አይቀርምና አንድም የቶማስን እጅ እጅ አድርጎ አንድም በአርያ ህብስት አየነው ዳሰስ ነው። ጌታ በጸሎተ ሐሙስ ለሐዋርያት ሥጋውን ደሙን ሰጥቷቸዋል። ወረፈቀ እግዚ ምስለ ኃጥአን ወመጸብአን ይላል። ቢኖር የማይለየው ስለሆነ አንድም እንደ ቆረበ ቆረብ ነው፣ እንደ ጠጣ ጠጣ ነው፣ እንደ ተመገበ ተመገብ ነው። ወየዚያኔ ንሰብሖ እንዘነብ ዛሬም እንዲህ እያልን አመስግነው። ይካ ኦ ድንግል መፍርት ለእንተ ይትበላ ወመንቅት ለእንተ ይሰታይ ዘፈረይ ኪለነ ዛንቃይ ኪለነ ሲል ነው። መብራ ርሁባን እንስቴ ጽሟንን ያስገኘሽልን ድንግል አንድም የመብላ ርሁባን የእስቴ ጽሟን መገኛ ድንግል አስተስሬነቱ መናገር ነው። አህበስትንታ ምንየኪ ለለ ይበልዖ ምንየው በአሜ አንድነቱን ሶስትነቱን አውቀው ኃጢአታቸውን ተናዘው በሚገባው ነው ቢቀበሉት። ይህ ካንቸ የተገኘ ህብስት እንደምን ያለ ነው። አንድም አህበስትንታ ምንየኪ ለለ ይበልዖ ምንየው በአሜ አንድነቱን ሶስትነቱን አውቀው ኃጢአታቸውን ተናዘው በሚገባው ነው ቢቀበሉት። ይህ ካንቸ የተገኘ ህብስት ዛየሆ ህይወታ ወመድኃኒታ ድነትን የሚያድን ነው። አህበስትንታ ምንየኪ ለለ እይበልዖ እምኔሁ በአሜን በአሜን ሲል ነው። አንድነቱን ሶስትነቱን ሳያውቁ ኃጢአታቸውን ሳይናዘዙ በሚገባ ሳይሆኑ ቢቀበሉት ይህ ካንቸ የተገኘ ህብስት ጸኖ ወእቶ ዘእይት ሄየክ የማይላመድ ጽኑ ነው። ዘውእቶ እብነ አድማስ ሀያል ይህም የአድማስ ድንጋይ ነው። የአገራችን ድንጋይ ዳቦና ቆሎ ነው። ከአድማስ ድረስ የሄደ ቢሉ በጸናው ተናገረ። አንድም የአገራችን ድንጋይ ሰብስበው ከዚያ ላይ እያደረጉት እንደሆነ እንደ ሰም ያቀልጠዋልና እንዲህ አለ። አጸዋ አንተ ምንኪ ለለ ይሳተዮ እምኔሁ በአሜን አንድነቱን ሶስትነቱን አውቀው ኃጢአታቸውን ተናዘው በሚገባው ነው ቢቀበሉት። ይህ ከአንቺ የተገኘ መጠጥ እንደምን ያለ ነው። አንድም አጸዋ አንተ ምንኪ ለለ ይሳተዮ እምኔሁ በአሜን አንድነቱን ሶስትነቱን አውቀው ኃጢአታቸውን ተናዘው በሚገባው ነው ቢቀበሉት። ይህ ካንቸ የተገኘ መጠጥ ዘያጎስ ጠባባ ጠበብን የሚገልጽ ወይሆም ህይወታ ህይወትን የሚያድል አጸዋ አንተ ምንየኪ ለለ እይሰተዩ እምኔሁ በአሜን በአሜን ሲል ነው። አንድነቱን ሶስትነቱን ሳያውቁ ኃጢአታቸውን ሳይናዘዙ በሚገባ ሳይሆኑ ቢቀበሉት ይህ ካንቸ የተገኘ መጠጥ ያሰክር የሚያሰክር ወያተነትን የሚያፍገመግም ወያወድቅ የሚጥል ወይ የስክ ኃጢአተ እየንተ እድገተ ኃጢአት ኃጢአትን ስለማስተስረይ ፈንታ በኃጢአት ላይ ኃጢአትን የሚጨምር ነው። በእውኑ ስጋው ደሙ ኃጢአት ያስተሰርያል እንጂ በኃጢአት ላይ ኃጢአት በፍዳ ላይ ፍዳ ይጨምራል ቢሉ በሚገባው ነው ቢቀበሉት እውነት ነው። በማይገባው ነው ቢቀበሉት ግን በኃጢአት ላይ ኃጢአት በፍዳ ላይ ፍዳ ያመጣልና እንዲህ አለ። ከብዙ ቀፎ የተቆረጠ ማር ጠጅ የጣሉት እንደሆነ እንዲያሰክር አንድም ወይኑ ብቻ ያሰክራል። ይህም በሰካራም ሰው ይታወቃል። ሰረገላ መሬት በሰረገላ ማይ፣ ሰረገላ ማይ በሰረገላ እሳት፣ ሰረገላ እሳት በሰረገላ ነፋስ ይሳባል። አይምሮ ያለ ከሰረገላ እሳት ላይ ነው። ያለብሰዋል፣ አይምሮውን ይነሰዋል። ከባህር ይጠር ከእሳት ይወድቅ እንደሆነ አያውቅም። እንደ መስከሩ አይምሮ ማጣቱ፣ እንደ መፍገምገሙ ኃጢአት መስራቱ፣ እንደ መውደቁ ተፈርዶበት ገሃነም የመውረዱ
ወእዚያን የነሳብሖ አንዘነ ዛሬም እንዲህ እያናመስግን ሰባት ለካ ለአንተ ክብር ምስጋና ይገባል እያል ሰባት ለመንግስትካ ለጌትነትም ክብር ምስጋና ይገባል እያል አንድም ለመንፈስ ቅዱስ ክብር ምስጋና ይገባል እያል ወርኢኩ እፍወት ትከፈል መንግስት በመዳለው እንዲህ ሰባተ ዘምስለጣን ንጹህ ናርግ ለካ ከንጹህ ጣን ጋራ ለአንተ ክብር ምስጋና ይገባል እያል ዲያቆኑ ለቄሱ አምስት ቆቆር ጣን ያቀርብለታል። ቄሱ ቡሩክ እግዚአብሔር አባዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ ዘተወልደ ማርያም ቅድስት ድንግል ለመድኃኒተ ዚአነ ወቡሩክ መንፈስ ቅዱስ ጳራቅሊጦስ መጽንኢ ወመንጽየ ኩልነ ብሎ ሶስቱን በሶስት ወገን ይወግረዋል። አንዱን ወንጌል ሲል ወግሮት ይወጣል። አንድ ጊዜ ታፍኖ ከስጋው፣ አንድ ጊዜ ታፍኖ ከደሙ፣ አንድም ሶስት ጊዜ ታፍኖ አንድ ጊዜ አነባብሮ ከስጋው ከደሙ ያደርገዋል። ይህም ምሳሌ ነው። ሶስት ጊዜ ማደጉ የሶስትነት፣ አንድ መሆኑ የአንድነት፣ አምስት ቆቆርጣን የአምስቱ ኪዳናት፣ ኪዳነ አዳም፣ ኪዳነ ኖህ፣ ኪዳነ አብርሃም መባ ይስሐቅና ተልኮተ ሙሴ፣ ተልኮተ ሙሴ ወአሮን። መባ ይስሐቅና ተልኮተ ሙሴ ወአሮን አንድ ነው ብሎ ክህነተ መልከጼዴቅ ይበሉ ሕዝብ። ተዘከረነ እግዚኦ በውስተ መንግስትከ፣ አቤቱ በጌትነት በመጣ ጊዜ አስበን ይበሉ። ወስብሐት ለእግዚአብሔር አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው። አሜን። በእውነት ያላስት መንክረ ከሰተ እግዚአብሔር Yeah!